ታውቀች አልማዝ አሁን ይሄ ፈኛ እየተቀጠ ብለሽ ነው የምትቆሚው አንቺ በቃ አንድ እንደ አክተር የለ አሁን ለምሳሌ ወልሽ እንደዚህ ዙ እየተስበተ ትልሽ እና አሁን የምገኘው ወልዲያ ከተማ ውስጥ ነው ወልዲያ ሰላም ሱቅ እየተባለ የሚጠራ ሱቅ ነው አልማዝና ፈንታው የሰላም አባት ናቸው ትንሽ ደግሞ ማነው ስሟ ሊዲያ አዎ እንግዲህ ሊዲያ ትንሽ ልጅ ናት ወደፊት እንግዲህ ሰታሪ ነው ማስተዋወቃችሁ በተጨማሪም ደግሞ ይህ ከፊት ለፊት የሚታየው ተራራ ቀድሞ ገብርኤል ቤተክርስቲያን እወጣበት የነበረ ነው ወደ 20 አመት ቀደም ይሆናል መሰለኝ ጊዜው ይሆናል አይደለም አዎ ኢነር ትራንስ ሰራ በነበረ ጊዜ እና አሁን አንድ ፎቅ አስጎበኛችኋለሁ የማስጎበኛችሁ ፎቅ እንደዚህ ይኸውልሽ አሁን እንደዚህ ነው አሁን ከጀርባ የምንመለከተው ፎቅ እና አቶ ፈንታው ሲሆን ከበስተኋላ ደግሞ ታውቃለች እንደዚህ አዎ ታውቃለች አልማዝ አሁን ይሄ አሪፍ ነው ለዛ ለሰላም ነው መልከላት ለሰላም ነው እና ተራራው